ክቡራትና ክቡራን ተመልካቾቻችን ከአዲስ አበባ አንድ እንግዳ መስመር ላይ ጋብዘናል። ትላንት የህዝብ ተወካዮች ምክር ቤት ህወሓትን ከሽብርተኝነት ማንሳቱ ብዙ ተቃውሞ እየገለጹ ያሉ የተቀናቃኝ ፓርቲዎች ኢዜማ፣ አብን መግለጫ አውጥተዋል። ይህን በተመለከተም ደግሞ ዛሬ ጠቅላይ ሚኒስትር ዶክተር አብይ ጌታቸው ረዳን የትግራይ ጊዜያዊ አስተዳደር ፕሬዚዳንት አድርገው መሾማቸውን ገልጸዋል። ከዚህ ጋር በተያያዘ ምናልባት ሀሳባቸውን እንዲገልጹ በትግራይ ብልጽግና ውስጥ በጊዜያዊ አስተዳደር ውስጥ ከነበሩት አመራሮች መካከል አቶ ከበደ አሰፋ ከአዲስ አበባ አግኝተናቸዋል። አቶ ከበደ ስለ መልካም ፈቃደኝነቶ በኤምኤስ ተመልካች ስም አመሰግናለሁ። የትላንቱንም የዛሬውን ሹመት እንዴት አዩት? ህወሓት ዳግም የትግራይ ገዢ ሆኖ እየመጣ እንደሆነ ማሳያ ነው እየተባለ ነው። አመሰግናለሁ ወንድም አገኝ። እንግዲህ ያው ትናንትና የኢትዮጵያ ኤክስፕሬስ ህወሓትን ከሽብርተኝነት መዝገብ እንዲወጣ አድርጓል። እዚህ ላይ ዞሮ ያው ኤክስፔክትድ ነው፣ እንጠብቀው ነበረ ሽብርተኝነት መዝገብ እንደሚወጣ። ምክንያቱ የፕሪቶሪያዊ ሰላም ስምምነት ይህንን እንድንጠብቅ ስለሚያደርገን። ይሁንና ግን ይህንን መደረግ ያለበት በህወሓት በኩል መደረግ ያለባቸው ነገሮች ከተደረጉ በኋላ ነው። አሁን እኛ ባለን መረጃ መሰረት ህወሓት በተሟላ መንገድ ስምምነቱን ፈጽሟል ብለን አናምንም። ታጣቂዎችን በአግባቡ ትጥቅ አላስፈታም። ታጣቂዎቹ ወደ ሪሃብሊቴሽን ሴንተር አላስፈታም። ይህ ባልሆነበት ሁኔታ ህወሓትን አምኖ ያው ከነ ትጥቅ እና ከነ ኃይሉ ሽብርተኝነት መዝገብ እንዲወጣ ማድረጉ ትንሽ ኃላፊነት የሚጎደለው ሆኖ ነው የሚሰማኝ። ይህ በእንዲህ እንዳለ አቶ ጌታቸውን ያው የህወሓት ቁንጮ ሰው በዚህ ጦርነት ውስጥ ተዋናይ ከነበሩት ውስጥ አንዱ የሆኑት የዚህ ጊዜያዊ አስተዳደሩ ዋና ስራ አስፈጻሚ ወይም የርዕሰ መስተዳደር አድርገው ጠቅላይ ሚኒስትሩን ሸሟ። ይህም በህግ መጠየቅ ያለበት እንደ ድርጅትም እንደ የድርጅቱ ቁንጮ መሪ በህግ ይጠየቃሉ ብለን ስንጠብቅ ጭራሽ የጊዜ አስተዳደሩ መሪ አድርጎ መሾም እኔ በአጠቃላይ የኢትዮጵያ ህዝብም በትግራይ ህዝብም በተለይ እንዲሁም ደግሞ ይህንን ሲታገሉ ለነበሩ ሀይሎች ትክክል ነው ብዬ አላምንም። በክህደትም ነው የምቆጥረው። ወንጀለኛን ህግ በአቅራብ ባትችል አትሊስት በሽግግር ፍትህ ኃላፊነት መውሰድ እና ኃላፊነት ወስዶ ጥፋተኝነት ተሰንዶ ይቅርታ እንዲጠይቅ ማድረግ በትንሹ የሚጠበቅ ነው። ባልሆነበት ጥፋቱ ተጨማሪ ሹመት መስጠት አግባብ ነው ብዬ አላምንም። ያው ነው ወንድ እናንተ እንግዲህ ብዙ ደክማችኋል። በትግራይ ጊዜ አስተዳደር ውስጥ መሆናችሁ ሰርታችኋል። በትግራይ ምናልባት የብልጽግና አባል የሆኑትም ወደ 50 የሚጠጉ ቀደም ሲል የሀገር መከላከያ በተቆጣጠረበት ወቅት የህይወት መስዋዕትነት ሁሉ ከፍለዋል። ብዙ ሰዎች ደግሞ ከመንግስት ጋር ትሰራላችሁ በሚል የታሰሩም እንዳሉ ይታወቃል። እና ይሄ ሁሉ ድጋማችሁ፣ ይሄ ሁሉ ልፋታችሁ እንደው በከንቱ እንደቀረ ይሰማችኋል? በዘላቂነትስ ለትግራይም ለአጎራባች ክልሎችም አገሮችም ዘላቂ ሰላም ያመጣል ብለው ያስባሉ? አቶ ከበደ፣ ያው እንግዲህ ያው ትግል ነው የተያያዝ ነው። ትግል ደግሞ ያው ታግለ የሚገባን እንጀስበት እንጂ ማንም በችሮታ እንዲሰጥ የምጠብቀው ነገር አይደለም። እርግጥ ነው ህወሓት ለእኛ ወንጀለኛ ድርጅት ነው። ከአንድ ሚሊዮን በላይ ትግራይ ተወላጅ እንዲሞት ባደረገ ጦርነት ውስጥ የትግራይ ህዝብን የዘፈቀ ወንጀለኛ ድርጅት ነው። መሪዎቹም በማናነትኝነት ኃላፊነት በጎደለው እና በሲቪል ተወጥረው ህዝቡንም አገሪቷንም ወደ ከፍተኛ እልቂት የከሰቱ ናቸው። እኛም እርቅ እንፈልጋለን ብለን ቢያንስ የተጎዳ የሚካስበት በዚህ ጥፋት ምክንያት የሆነ አካል በትንሹም በሽግግር ፍትህ ጥፋተኝነት ተፈምቶ ይቅርታ የሚጠይቅበት የዚህ የትራንዚሽን ጀስቲስ የሚባለውን እንጠብቅ ነበረ። ይሄ አልሆነም። ይሄ ባልሆነበት ሁኔታ ደግሞ ያው ትግላችን ይቀጥላል። በእንደዚህ አይነት ሁኔታ ተስፋ የሚያስቆርጠን ነገር የለም። ምክንያቱ ዛሬ ትናንት አይደለም። በትንሹ የትግራይ ህዝብ ህወሓት በስልጣን ያለው ጥማት 1 ሚሊዮን የትግራይ ህዝብ ቢሞት ጉዳይ እንዳልሆነና ትግራይ ተወላጅ ሞት ለህወሓት ተራ ቁጥር እንደሆነ የትግራይ ህዝብ በአብዛኛው ያወቀበት ስለሆነ ያወቀበት ጊዜ ላይ ነው ያለ ነው። ትናንት ጀኖሳይደር ብሎ ሲለው ሲፈረጀው ከነበረው ሀይል
በስልጣን ፊልድ እንዲሁ እንደሚንበረከክ እንደዚሁ ድርጅት አንቶ ያው ወደ አዲስ አበባ እየተመላለሱ እንግዲህ ነገዘገም በስልጣን ለመቀጠል ጠቅላይ ሚኒስትሩን በምን ያህል መጠን ሲማጽኗቸው እንደነበሩ አይተናል፣ ሰምተናል። እንግዲህ ይሄ ድርጅት እንዲህ አይነት ወራዳ ድርጅት መሆኑን የትግራይ ህዝብ የተገነዘበበት እና የትግራይ ህዝቦቹን በከንቱ መስዋዕት የከፈሉ መሆናቸውን የተረዳበት ሁኔታ ስላለ ይህን ደግሞ እኛ እንደምንተጠቅመን ህዝባችንን የምናነቃበት እና ተራይተን የምናታግልበት ሁኔታ ይፈጠራል እንጂ በምንም አይነት አምር ይህን እንደሳልናቸበት ነገር አይደለም። የኢትዮጵያ መንግስት ግን ይህንን በአንድ በኩል ህወሓትን ከህዝብ የተነጠለ ከኢትዮጵያ ህዝብ የተነሳ ጭራሻውን ደግሞ ከትግራይ ህዝብ የተነጠለ አስተዳደሩን እንዲመሩ እድል መስጠቱ በእውነት የሚያሳዝን ነገር ነው። ምክንያቱም እኛ ሰላም ስምምነቱ ሲፈረም የደገፍነው ህዝቡ እንዲያርፍ እና እፎይታ እንዲያገኝ እንጂ እኛ ህወሓት እንደ ድርጅት ከወንጀል ነፃ ሆኖ ጭራሽ ስልጣን እንዲረከብ አልነበረም። ያም ሆነ ግን እንግዲህ ተቁጣል በቀጣይ የሚሆነውን ደግሞ አብረን እናያለን ማለት ነው። በጣም ጥሩ። እንደው ለመላው ኢትዮጵያ ህዝብ ከዚህ ጋር በተያያዘ ብዙ ደክማችኋል እና እንደው ያሳድርባችሁ ተጽዕኖ ምናልባት ቁጭትም ሊኖር ይችላል እና የሚያስተላልፉት መልእክት ካለ ድልስት። አዎ እንግዲህ ህወሓት ላለፉ 50 ዓመታት ችን ሀገር ለቅታምስ ያደርግ የነበረ ወንጀለኛ ድርጅት ነው። የፈለገውን ያህል ሰላም ብንፈልግም እንደ ህወሓት አይነቱ ጡም ባልፈታበት እና ጦርን ወደ ሪሃብሊቴሽን ሰንተር ባላስገባበት ስልጣን እንዲሰጡ ማድረጉ ነት የለውም ብለን እናምናለን። ይህንን ደግሞ እንዲስተካከል ሁሉም የኢትዮጵያ ህዝቦች በጋራ መንግስት ላይ ግፊት ማድረግ ይጠበቅባቸዋል። ምናልባት መንግስት ይህንን ታሳቢ ያደርጉ ህወሓትን ምናልባት ቀድሞ በመገኘት ህወሓት ሙሉ በሙሉ የሰላም ስምምነቱን ተግባራዊ ለማድረግ አስቦም ሊሆን ይችላል። እሱ መልካም ነው። ዋናው ነገር ግን የሰላም ስምምነቱ በተሟላ መንገድ መፈጸም አለበት። አሁን የአቶ ጌታቸው መሾም የደረጃውን አለመሾም ብዙም የሚያመጣው ፋይዳ አለ ብለን አናምንም። እርግጥ ነው ሰዎች በእርግጥ ባለፈው 50 ዓመታት ይሄ አሁን የትግራይ ውስጥ ያለው መንግስት በተለይ ደግሞ ህወሓት ለመጀመሪያ ጊዜ ነው ከአንድ አካባቢ ስልጣኑን ለወጣበት ሁኔታ እሱም ፈልጎ ሳይሆን ውስጥ ላይ በነበረው ትግል ነው አቶ ጌታቸው በአንድ ድምፅ ልዩነት የሚያሸነፉት። እንግዲህ ከዚህ በፊት ለህወሓት አልጋ ወራሽ ተደርገው ሲታሰቡ የነበሩ እነ ዶክተር ፍስሐ እና እነ ዶክተር አማኑኤል ኃይለ ህወሓትን ያው እነሱን ከአንድ አካባቢ የእነሱ ስጋ ዘመዶች ናቸው ተዘጋጅቶ የነበሩ ሁኔታ ስላለ ምናልባት ለውጡ ከውስጥ እንዲመጣ ታስቦም ሊሆን ይችላል። እንግዲህ በቀጣይ እናየዋለን። እኛ ከህወሓት ማለት የተሻለ በአቅም ደረጃ የተሻለ ስፖርት በወንጀል ተሳታፊነት ያው ምንም ለውጥ አለው ብለን ባናምንም አካባቢው ማንጣር ከአቅም ማንጣር ለየት ያለ ሰው መሆን አቶ ጌታቸው በተወሰነ ደረጃ ጊዜ የሚሰጠው እና ሚታይ ችግር አይነበርም። ግን አሁንም የፌዴራል መንግስቱ በዚህ ሽግግር አስተዳደር ውስጥ የሚይዛቸው ቦታዎች ወሳኝነት አላቸው። እንጠብቃለን። በተለይ የፍትህና የጸጥታ ተቋማት ፌዴራል መንግስት በሚወክላቸው ሰዎች ይያዛሉ ብለን እንጠብቃለን። ይህ ከሆነ ዋራ ፓርቲ ስለሚሆን የሚያዘው ጥታም አቢዝ የሚያደርገው የፍትህ ተቋምም ስለማይኖር አቶ ጌታቸው የዲሞክራዊ የጊዜ አስተዳደሩ ተጠቅመው በፌዴራል መንግስት ከሚወከሉ ሰዎች ጋር በመሆን የዲሞክራሲ ምህዳሩ ማስፋት የሚችሉ ከሆነ እንደ ጸጋ እንወስደዋለን። ዞሮ ዞሮ ግን ያው ማየት ነው። ይህ እንዲሆንም ግን የኢትዮጵያ ህዝብ ሁሉን ማቆም የለበትም። ግፊት ማድረግ እና እንደዚህ አይነት ነውረኛ ድርጅት ላለፉ 50 ዓመታት ኢትዮጵያን ብዙ ዋጋ ያስከፈለ ድርጅት ራሽ ስልጣን ተሰጥቶት እንዲቀጥል መፈቀድ ስለሌለበት እኛ ያው ህዝባችን ውስጥ የተፈጠረው የለውጥ ማዕበል ተጠቅመን ህዝባችንን እናቀጣጥላለን። ለእኛ እንደ መልካም ጸጋ ነው የሚቆጥረው። ህወሓት አሁን እርቃኑን የቀረበት ሁኔታ ስላለ ከኢትዮጵያ ህዝብ ግን ይህንን ትግል ከውጭ ሆኖ ሳይሆን ከውስጥ የሚደረገውን ትግል በመደገፍ ድምፅ በመሆን በሁሉም መንገድ የትግራይ የለውጥ ኃይሎችን በመደገፍ ትግራይ ውስጥ መሰረታዊ ለውጥ እንዲመጣ የበኩሉን አስተዋጽኦ ማድረግ ተሻለ። ህወሓት ለአንዴና ለመጨረሻ ይጠፋ አምናለሁ። ምናልባት አሁን ህወሓት እንግዲህ አንዳንድ ጊዜ ጠላትን በቅርብ የሚባል አባባልም ስላለ ወይ ኢትዮጵያ መንግስት እነዚህ ሰዎች
ከማጥፋት ውስጥ አቅርቦ በቁጥጥር ስር ለማድረግ አስም ይችላል። ያም ሆነ ይህ ግን ትግሉ ተጋጭ ነው የሚቀጥል እንጂ የሚቆም ነገር እንዳልሆነ አውቆ ኢትዮጵያ ህዝብ ትግላችን እንዲቆም እንዲጠበቅ ማስተላለፍ በጣም አመሰግናለሁ አቶ ከበደ አሰፋ የህግ ባለሙያና በቀድሞ ትግራይ ጊዜ አስተዳደር አመራር ስለጊዜው በሚኒስትር መልካችን ከልብ አመሰግናለሁ። አኔ ማለት ነው እንደማገኝ ናችሁ።